ፍጥሮም እንደ ማለዳ ጠለ ስጋና ደም ሞልቶት ማት ሰልቆ ይገባል ያረካል ውስጥ የማያቋርጥ ተስፋን የሚሰጥ መራራ ኑሮ የሚያጣፍጥ ኢየሱስ ልብ የሚመነጨው የፍቅሩ ዘው ባንተ ነው የጣፈጠው ኑሮ ስለሆንክ ባለ ለታይ አያቋርጥ ምስጋናዬ ኢየሱስ መድኃኒቴ ጌታዬ ባንተ ነው የጣፈጠው ኑሮ ስለሆንክ ባለ ለታይ አያቋርጥ እንግዳችን ዶክተር አሰፋ ጉሳ ይባላል። ዶክተር አሰፋ በአሁን ወቅት በአሜሪካ በሳንዲያጎ ካሊፎርኒያ የመድኃኔዓለም የኢትዮጵያውያን ቤተክርስቲያን ህብረት እንዲሁም የሙዝሪ ሲኖድ የፌዝ ኢቫንጀሊስት ሉትራን ቸርች ፓስተር በመሆን ሁለቱንም በዋና ፓስተርነት በመምራት ላይ የሚገኝ ወንድማችን ነው። ዶክተር አሰፋ ከአዲስ አበባ ዩኒቨርሲቲ በኢንተርናሽናል ላንጉዌጅ በዲግሪ ከተመረቀ በኋላ በአሜሪካ ሀገር በሊደርሺፕ ስተዲ የማስተርስ ዲግሪ በመቀጠልም በትራንስፎርሜሽናል ሊደርሺፕ በፒኤችዲ ማለትም በዶክትሬት ዲግሪ በመመረቅ የእግዚአብሔርን መንግስት በብዙ ዘርፉ የሚያገለግል የእግዚአብሔር አገልጋይ ነው።
ዶክተር አሰፋ ኢትዮጵያ ውስጥ በነበረበት ወቅት ብዙ የአገልግሎት ዘርፎች ሲያገለግል የነበረና በዚህም አገልግሎቱ በአገር ውስጥ የሚታወቅ ሲሆን ከአገልግሎቱ ዋና ዋናዎቹ የዩኒቨርሲቲ ተማሪዎች የክርስቲያን ህብረት የሆነው የኢቫሱ መሪ የመካነ ኢየሱስ በመካኒሳ የቤተ ክርስቲያኗ ፕሬዚዳንት በመሆን ያገለገላቸው ናቸው። ዶክተር አሰፋ እንደገና በህይወት ምንጭ ቴሌቪዥን አገልግሎት ስም በመካከላችን እንኳን በሰላም መጣ እንላለን። እግዚአብሔር አምላክ ይባርክ። እናንተንም ጌታ ይባርካችሁ እንደዚህ አይነት እድል ስለሰጣችሁኝ። በዚህ ደግሞ እግዚአብሔር እውነት እንዲተላለፍ ሁኔታዎችን ስለመቻቻችሁ አሜን። ዶክተር አሰፋ ዶክትሬትን የዶክትሬት ትምህርትህን እንግዲህ ትኩረት ያደረክበት የትምህርት አይነት አንድ ነገር እንዳለ ይመስለኛልና እሱን እስኪ ለተመልካቾቻችንም ብትነግረን። በትምህርት መስክ በአጠቃላይ አነጋገር በመሪነት ንድፈ ሐሳብ ላይ ነው እኔ ስፔሻላይዝ ያደረኩት የሰራሁት። የማስትሬት ዲግሪን ጠቅላላ የመሪነት ሐሳቦችን ወይም የመሪነት ንድፈ ሐሳቦችና ተሞክሮዎችን በማጥናት ዙሪያ ላይ በአተኮረ መልኩ ነው የሰራሁት። ፒኤችዲ ፕሮግራም ላይ በመጣበት ጊዜ ደግሞ በዚህ መጽሐፌ ላይ ለውጣታዊ መሪነት ብዬ የተረጎምኩትና ትራንስፎርሜሽናል ሊደርሺፕ የሚባለው የመሪነት ንድፈ ሐሳብ ላይ ነው ስፔሻላይዝ ያደረኩት። ብዙ አይነት የመሪነት ንድፈ ሐሳቦች አሉ። እንግዲህ ከነዛ ሁሉ ጋር በማነጻጸር ይበልጥ ትኩረት አድርጌ የሰራሁት የምርምር ስራዎችም ሁሉ እንደገና ደግሞ የመመረቂያ ጽሑፌም ሁሉ የሚያተኩረው አብዛኛው የመሪነት ንድፈ ሐሳብ ትራንስፎርሜሽናል ሊደርሺፕ ወይም ለውጣታዊ መሪነት የሚባለው ነው። ኦኬ፣ እግዚአብሔር ይመስገን። መሪነት ማለት ምን ማለት ነው? ትርጉሙስ ምን ይመስላል? ዶክተር አሰፋ በዚህ ላይ ደግሞ እስኪ በተለምዶ የመሪነት ንድፈ ሐሳብ ብዙ ትርጉሞች አሉት። እነዚህን ትርጉሞች እንግዲህ በተለያየ አቅጣጫ ስንፈትሻቸው ማለት ነው ስንመረምራቸው መሪነት በእርግጥ እንደዚህ ሊተረጎም ይችላል ወይ ብለህ የሚሉ ጥያቄዎች እንድናነሳ ያደርጋል። አንዳንዶች መሪነትን ከፖዚሽን ፓወር ከምንለው አንድ ሰው በአንድ የስልጣን ቦታ ላይ ተቀምጦ ከሚሰጠው ፈላጭ ቆራጭነት ጋር ወይም የማዘዝ ተቀምጥ ተነስ ሂድ እንደዚህ ከማለት ጋር ተያይዞ ይተረጉማሉ። በእንደዚህ አይነት በምንተረጉምበት ጊዜ የሁሉ ነገር ትኩረት፣ የሁሉ ነገር አንቀሳቃሽ ኃይል በመሪነት ስልጣን ላይ የተቀመጠው ሰው ብቻ ተደርጎ ነው የሚታየው። ስለዚህ አንድ ሰው ፊት ለፊቱ ነው፣ ከኋላም ሊሆን ይችላል፣ ግን በአንድ ሰው ምሪት ሰጭነት በአንድ ሰው ስልጣን እና ስልጣኑ በሰጠው ተጽዕኖ ሰዎችን ውጡ ግቡ የሚልበት አይነት ተደርጎ ይተረጎማል መሪነት። እንደዚህ የተተረጎመ እንደሆነ መሪነት አሉታዊ ነው የሚሆነው። ምክንያቱም መሪነት በአንድ ሰው ላይ ብቻ የተመሰረተ ለመድለት ተሞክሮ ልምዱ ወይም ሂደቱ ብዙ ሰው ነው የሚያሳትፈው። ተከታዮች አሉ፣ የሚኖሩበት ባህል አለ። ለምሳሌ በአንድ ድርጅት ደረጃ የወሰድሽ እንደሆነ ድርጅቱ አለ። በድርጅቱ ውስጥ ብዙ ሰዎች አሉ፣ ተቀጥረው ሚሆኑ በተለያየ መንገድ የሚሰሩ። እንደገና ያ ድርጅት ደግሞ ከሌሎች ድርጅቶች ጋር ግንኙነት አለው። ከንግድ ጋር ወይም ከበጎ አድራጎት ስራም ጋር የተያያዘ ቢሆን እየሰፋ ግንኙነቱ ይሄዳል። እና በአንድ ሰው ስልጣን ላይ የተተረጎመ እንደሆነ መሪነትን ስህተት ይሆናል። ሁሉንም ነገር የሚያካትትም አይሆንም። መሪነት ምን ማለት ነው የሚለውን ሁሉንም ቨሪያብልስ ወይም እዛ ላይ የሚገቡ ጉዳዮች ሁሉ ላይ የሚያካትት አይሆንም። አንዳንዶቹ የአንድን ሰው ራዕይ ያስመልክተው ወይም የአንድን ሰው መሪነት የመስጠት ችሎታ
አስመልክተው መሪነትን ይተረጉማሉ። ስለዚህ መሪነት ማለት አንድ ሰው ከዚህ ተነስቶ እዛን ደርሳለን የሚል ራእይ ይዞ የሚነሳበትና ያንን ራእይ ለማስፈጸም ሌሎችን ሰዎች ከኋላው የሚያስከትልበት፣ ስለዚህ ያንድ ሰው ተዋናይነት ያለበት አድርጎ አንዱን ባለራእይ የሆነውን ወይም ደግሞ በመሪነት ስልጣን ላይ ፊት ለፊት የተቀመጠውን ሰው አውልቶ የሌሎቹን ሰዎች ድርሻ አጥፍቶ እጅግ በጣም አሳንሶ የሚታይበት አይነት የመሪነት ትርጉም አለ። ይሄ የተለመደ ነው። እንደዚህ አድርጎ መሪነትን መተርጎም የተለመደ ነው። ግን መሪነትን በአንድ ሰው ራእያምጭነት ወይም መሪነት ወይም አስተናባሪነት፣ አንተ በዚህ ውጣ፣ አንተ በዚህ ግባ ብሎ ስራን አከፋፍሎ አንድን እቅድ ወይም አንድን ራእይ ግብ ለማድረስ በሚካሄድበት ሁኔታ ያንድን ሰው ችሎታ ብቻ መሰረት አድርገን በምንተረጉምበት ጊዜ ያንን አቺቭ ሊደረግ የተፈለገው ሊሰራ ሊፈጸም የተፈለገውና ወደ ግብ የሚደርሰውን ነገር ለመፈጸም የሚያስችሉ ሌሎችን ሰዎች ሁሉ እናስወጣቸዋለን። እንደዚህ አይነቱ አተረጓጎም ደግሞ እነዚህ የፈላጭ ቆራጭነት ወይም ትራኒ የምንለው ይሄ ጨቋኝ በዳይ ሌሎችን ወደታች የሚደፈጥጥ አይነት የስልጣን ስሜትን ይፈጥራል፣ ልምምድንም ይፈጥራል። ስለዚህ መሪነትን በዚህ ብቻ መተርጎም በጣም አስቸጋሪ ይሆናል። አንዳንድ ጊዜ ራእይም ራሱ ከሰዎች መጥቶ መሪው ጋር ሊደርስ ይችላል፣ መሪው አስፈጻሚ ሊሆን ይችላል። ራእዩን አንድ ሰው ብቻውን ይፈጽማል ብሎ ማሰብ አይቻልም። በራእዩ ያመኑ ሰዎችን ሁሉ ያሳትፋል እና አንድ ሰው ሰዎችን ከኦርዲኔት በማድረጉ አንተ በዚህ አንቺ በዚህ ብሎ በማሰማራቱ ብቻ ያንን አይነት ስልጣን የሰጠነው እንደሆነ ትርጉሙ ትክክል አይሆንም። በሌላ አንጻር መሪነትን ከስነ ምግባር እይታ ውጭ አድርገው የሚተረጉሙ የስነ ምግባር የግብረ ገብ ተሞክሮ የሌለበት አይነት ሁኔታ በሚመስል መንገድ የሚተረጉሙ አሉ። ይሄ ማለት ምን ማለት ነው? የትም ፍጪው ዱቄቱን አምጪው አይነት ይሆንና ብቻ አንድ መፈጸም የሚፈለግ ነገር አለ እና ያንን ለማስፈጸም የሚቻለው ማንኛውንም ነገር ሰው ማድረግ ይችላል ወይም መሪው ማስደረግ እና ማድረግ አለበት የሚል አይነት ትርጉም የሚሰጡ አሉ። እንደዚህ በሚሆንበት ጊዜ መሪነት ከሰዎች ጋር ባለ ግንኙነት፣ በህብረተሰባዊ ግንኙነት፣ በቡድንም ደረጃ ይሁን ከዛ በሰፋ ሁኔታ ሰዎች አሉበት፣ ሰዎችን ያካትታል እና ስነ ምግባር የሌለው መሪነት ወይም ደግሞ እንደተፈለገ የስነ ምግባር እሴቱ ቫሊዩ ወይም የስነ ምግባር ስርዓቱ እንደተፈለገ የሚለዋወጥበት አይነት አተረጓጎም የሰጠን እንደሆነ ትክክልና ትክክል ያልሆነ ወይም ራይትና ሮንግ የምንለው ነገር ይድበሰበትና በደል ይፈጸማል፣ ስህተት ይፈጸማል። ለምሳሌ አንድ የንግድ ካምፓኒ ተቀጥሮ የሚያሰራቸው ሰዎች ካሉ ይህንን መሪነትን በዚህ መልኩ የተረጎምን ከሆነ ሰዎቹ በካምፓኒ ውስጥ ካሉ መሳሪያዎች የተለዩ ተደርገው ሊታዩ አይችሉም። የሚፈለገውን እንዲያደርጉ ብቻ ነው የሚነገራቸው። እነሱ ፍላጎት እንዳላቸው፣ ህይወት እንዳላቸው፣ ማሰብ የሚችል አእምሮ እንዳላቸው፣ የግል እቅድ እንዳላቸው፣ የግል እቅዳቸውን የግል ራእያቸውን በዛ መስሪያ ቤት ውስጥ ብሰራ ይህን እማራለሁ፣ ይህን አተርፋለሁ፣ እዚህ ይደርሳለሁ የሚል አስተሳሰብ ወይም ህልም ይዘው እንደሚመጡ ሁሉ አያመለክትም። ስለዚህ መስራት ካልቻሉ የሚባረሩበት፣ መስራት ከቻሉ እንዲሰሩ የሚደረግበት፣ ይሄ ሃይራርኪ አንዱ ላይ ሌላው ታች ሆኖ የሚደፋጠጥበት አይነት ተደርጎ የተተረጎመ እንደሆነ በደል ይደርሳል እና ያንን በደል ይሄ በደል አለ ይሄ ይታረም አይታረም ለማለት በጣም አስቸጋሪ ይሆናል እና መሪነትን እንግዲህ እንዲህ በመሳሰሉ መንገዶች በተለያየ አቅጣጫ መተርጎም ይቻላል። አንዳንዶቹ ደግሞ መሪነትን መሪ የሆነ ሰው ለሚመራቸው ሰዎች እንደ አገልጋይ ሆኖ የሚመራበት አሁን በመጽሐፍ ቅዱስ ቋንቋ ይሄን እንደሆነ ሰርቫንት ሊደርሺፕ የምንለው አለ። ሰዎቹን የሚያገለግል
ሰዎችን ሰርቭ የሚያደርግ ሰዎችን እንደ ጌታችን እንደ ኢየሱስ ክርስቶስ አይነት ያገልግሎት ሞዴል ባለበት ሁኔታ የሚተረጎምበት ሁኔታ አለ። እሱ ይሄ አይነት አተረጓጎም በሁሉም አይነት መስኩ ይሰራል አይሰራም ብሎ መጠየቅ ግድ ይለናል። ምክንያቱም የስነ ምግባር ሴቱ እንዲህ አይነቱን አገልግሎት የሚወስነው የስነ ምግባር ሴቱ ሰዎችን ተኮር ሆኖ ሰዎችን የሚጠቅም ወደ መልካም ነገር ለማድረስ የሚያስችል እግዚአብሔርን ራሱ ማዕከል አድርጎ እግዚአብሔርን የሚያከብር ወንጌልን የሚያሰፋ እግዚአብሔርን መንግስት የሚያሰፋ የሚል ነገር ባለበት ሁኔታ ሰርቫንት ሊደርሺፕ ጥሩ ሊሆን ይችላል። ግን ከዛ ውጭ በሆነ መልኩ ከቤተክርስቲያን ኮንቴክስት ውጭ አውድ ውጭ በሆነ መልኩ ይሄንን ትርጉም ይዘን ይሄድ እንደሆነ መሪ አገልጋይ ሰርቭ የሚያደርግ ብቻ ሆኖ ሊተረጎም የመሪነት ስርዓቱን እንደዛ ብቻ ሊተረጎም የሚችልበት ሁኔታ ትንሽ አስቸጋሪ ሆናልና ምን ለማለት ነው ሐሳቡ ተቀላላ መሪነትን ባንድ ወይ በሁለት ወይ በሶስት ዘርፎች ያሉ ጉዳዮችን ወይም ፋክተሮችን ብቻ መሰረት አድርጎ መተርጎም ከባድ ይሆናል። ስለዚህ መሪነትን ሰፋ አድርጎ መተርጎም ይገባል። መሪነትን በዚያ አንጻር በጣም ሰፊ ትርጉም አለው ማለት ነው። እሺ ዶክተር፣ አሁን እሺ ሰዎች ወደዚህ የመሪነት ኃላፊነት እንዴት ነው ሊመጡ የሚችሉት ብለህ ታስባለህ? ሰዎች ወደ መሪነት ኃላፊነት እንዴት ይመጣሉ የሚለውን ሐሳብ በምንመለከትበት ጊዜ እንግዲህ ስለ የትኛው አውድ ነው የምንነጋገረው የሚለውን ጥያቄ እናነሳለን። በቤተ ክርስቲያን ብንወስድ ለምሳሌ በቤተ ክርስቲያን ውስጥ ሰዎች ከአንድ ቦታ ተነስተው ወደ አንድ የመሪነት ኃላፊነት እንዴት ይመጣሉ የሚለውን በቤተ ክርስቲያን አውድ ውስጥ እንየውና ለምሳሌ አጠቃላይ የሆነ ሐሳብ ለመስጠት ጌታችን ኢየሱስ ክርስቶስን የግል መድኃኒታቸው አድርገው ተቀብለው ወደ ቤተ ክርስቲያን የመጡ ክርስቶስን የሚከተሉ ሰዎች ሁሉም መሪ ናቸው። በእኔ አስተሳሰብ ሁሉም መሪ ናቸው። የመሪነት ቦታቸው፣ የመሪነት ችሎታቸው፣ የመሪነት ጥሪያቸው፣ የመሪነት ታለንታቸው ግን ሁሉም አንድ አይነት አይሆንም። ስለዚህ አንድ መሪነት ሁሉም መሪ ነው በምንልበት ጊዜ በቤተ ክርስቲያን ውስጥ ተቀማጭ ብቻ የሆነ የመሪነቱን አገልግሎት ተቀባይ ብቻ የሆነ ሰው የለም። የሚቀበልበት በጊዜው የሚቀበልበት በሌላ ጊዜ ደግሞ የሚሰጥበት አይነት ሁኔታ ነው እንጂ የሚኖረው ሁል ጊዜ ምሪትን የሚቀበል ብቻ ሌላ ምንም አይነት ድርሻ የሌለው ነው ቤተ ክርስቲያን ሰው ሊታይ አይችልም። ቢያንስ ቢያንስ የወንጌል ማስፋፋት አደራ አለብን። ቤተክርስቲያን ደግሞ በመንፈስ ቅዱስ አሰራር ልዩ ልዩ ስጦታዎች እንደተሰጧት ይናገራል። መጽሐፍ ቅዱስም በሰፊው ነው የሚናገረው። ሮሜ 12 ላይ፣ በአንደኛ ቆሮንቶስ ምዕራፍ 12 ላይ ይሄ እንደዚህ የምንመለከትበት ጊዜ ክርስቲያኖች ሁሉ ልዩ ልዩ ስጦታ አላቸው እና እንደየ ስጦታ ሁሉም ይሰማራል። ግን ወደ አንድ በግልጽ እገሌ መሪ ነው ወደሚባልበት አይነት ሁኔታ የሚመጣበት ሁኔታ ላይ ሰው እንዴት ይደርሳል በምንልበት ጊዜ ብዙ አይነት መንገዶች ይኖራሉ ወደዛ የሚደረስባቸው። አንዳንዱ በልምድ ይደርሳል። በአጋጣሚ ወይም ሆን ተብሎ በተፈጠረ ሁኔታ ወይም ሌሎች መሪ ሊሆኑ የሚችሉ የመሪነት ጥሪም ታለንትም የሌላቸው ሰዎች በሌሉበት ሁኔታ ሰው መሪ ሆኖ ብቅ ሊል ይችላል። ይሄ የሚያመለክተን ምንድን ነው? ሰዎች 3 4 5 10 20 30 40 ወይም ከዛ በላይ እንዲህ በምንሆንበት ጊዜ ሁሉም ሰው መሪ ሊሆን አይችልም። አንድ ሰው ይወጣል፣ ከዛ ውስጥ አንድ ሰው ይወጣና መሪ የሚሆንበት ሁኔታ ይኖራል። ወይ ደግሞ እነዛ ሁሉ ሰዎች እገሌ ይምራን የሚሉበት ሁኔታ ይኖራል። እንግዲህ ይሄ ሰዎች እገሌ ይምራን በሚሉበት ጊዜ ሐሳብ ሰጥተው ፈቅደው ሰው መሪ እንዲሆናቸው ሲያደርጉ ነው። ሁኔታዎች ሰርከምስታንስስ ሰውን ሰዎች ሳይሉ ምራን ሳይሉ በአንድ ሁኔታ ውስጥ እንዲሁ ሁኔታዎች የፈጠሩት መሪም ይኖራል እና ያ መሪ በዛ በተፈጠረ ሁኔታ ከሌሎች የተሻለ ሆኖ የሚወጣበት ሁኔታ ይኖራል።
አንዳንድ ጊዜ ደግሞ ሰዎች የመሪነት ብቃቱም ታለንቱም ተመክሮም ምንም ሳይኖራቸው ሌላ ሰው ስለሌለ የተሻለ ስለሌለ ወደ መሪነት ኃላፊነት ይመጡና በዛው ቦታ ላይ ሊቆዩ ይችላሉ። እንዴ አንዳንድ ጊዜ መሪነት በጣም ስልጣኑ ይጥማል እና እንዴ ከወጡ መውረድ ይከብዳል ለዚህ የሚባል አስተሳሰብ አለና ደሞ ብዙ ጊዜ ስለሚታይ ይመስለኛል ይታያል። ይሄ ኦብቪስሊ ብዙ ቦታዎች ይታያል። እና ባንዴ መሪነት ሐሳብ ያ የመሪነት ስልጣን ላይ ያለ ሰው በዛ ስልጣን ላይ ከቆየ ተከታይ መሆንን እየጠላ መሪ ብቻ መሆንን እየወደደ ወይም መሪነትን የተለየ ቦታ የተለየ ትርጉም እየሰጠው በሆነው መንገድ እዛው ላይ ለመቆየት የሚያስችለው ነገር ሁሉ የማይገባ እንኳን ቢሆን እንደዛ ያደረገ ሊቆይ የሚችልበት ሁኔታ ይኖራል። ሌላ ደግሞ የእግዚአብሔር መንፈስ ቅዱስ ሰውን ወደ መሪነት እንዲመጣ በልብ ውስጥ ሐሳብ የሚፈጥርበት ራእይ የሚፈጥርበት ስጦታ የሚፈጥርበት ሁኔታ ይኖራል። ለምሳሌ ነህምያን የተመለከተ ነህምያ እንዴት መሪ ሆነ የሚለውን ስናስብ ነህምያ አንድ ስለ ህብረተሰቡ ስለመጣበት ህብረተሰብ ግድ የሚለው ወላጆቹ ቅድመ አያቶቹ እንደዚህ ስላመለኩት አምላክ ግድ የሚለው ስለ ታሪኩ ግድ የሚለው ሰው ነበርና በሚኖርበት የስደት ሀገር ባይወለድበትም እንኳን የአይሁዳውያን ምድር ምን ላይ እንዳለ ምን አይነት ሁኔታ እንዳለ ህዝቡ እንዴት ነው ይጠይቅ ነበር። እንዴት ነው ህዝቡ እንደዚህ ያለ ይጠይቅ ነበር የሚያገኘውን ሰው ሁሉና መጨረሻ ላይ ያገኘው መረጃ ህዝቡ በታላቅ መከራ በታላቅ ጉስቁልና ላይ እንዳለ አገሩ እንደፈራረሰ እንደዚህ የሚል መረጃ ሲያገኝ ታሪኩን ስንመለከት እንዴት ይሄ ሊሆን ቻለ? እንዴት ይሄ ይቀጥላል? ይሄ መለወጥ አለበት የሚል የኃላፊነት ስሜት በውስጡ ሲመጣ እንመለከታልና ያየው ነገር ሸክም ሲፈጥርበት ነው የምንመለከተው። የሰማው ነገር ሸክም ሲፈጥርበት ነው የምንመለከተውና ያ የፈጠረው ሸክም ወደ እግዚአብሔር ወሰደው፣ ወደ ጸሎት፣ ወደ ጾም ወሰደው እና በዚያ ሁኔታ ላይ እግዚአብሔር ነህምያን ራሱን የመሪነት ጥሪና እድል ሰጥቶ ሲያወጣው ነው የምንመለከተው። እና የተሰማው ሸክሙ ራሱ አድጎ ነህምያን ገፍትሮ ወደ መሪነት ሲያወጣው ነው የምንመለከተው። ግን ነህምያ ደግሞ መሪነት ላይ ከወጣ በኋላ ምን አይነት ሰው ነበር? አመራሩ እንዴት ነበር? የአመራር ብቃቱ፣ ችሎታው፣ ያመጣው ውጤት፣ ከህዝቡ ጋር የነበረው ግንኙነት፣ ከአምላኩ ጋር የነበረው ግንኙነት እንዲህ ብለን በምናይበት ጊዜ የማይነቀፍ እጅግ በጣም ብዙ መልካም ጎኖች ያሉት ሰው ነበረ። ስለዚህ አንዱ መሪ የሚወጣበት ሁኔታ ሁኔታዎችን አይቶ ኪሳራዎች፣ የክራይሲስ የምንለው በዛ ሁኔታ ውስጥ በርደን ሸክም ይፈጠራል። ያ ሸክም ወደ ራእይነት ያድጋል። እግዚአብሔር ያንን ሰው መንገድ ፈጥሮ ሊያወጣው ይችላል። ሌላ ደግሞ ኦልሬዲ የተፈጠረ ሁኔታ ሊኖር ይችላል። ለምሳሌ የተመሰረተ ድርጅት ይኖርና ድርጅቱ የመሪነት ባህል፣ የመሪነት ልምድ፣ የመሪነት ቦታ ወይም ፖዚሽን ይኖረዋል። ስለዚህ በሂደት መሪ ማምጣት ይፈልጋል እና ሰዎች ማንን መሪ እናርግ ብለው ጠይቀው አስበው ጸልየው ሰውን ወደዛ ወደ መሪነት ሁኔታ ሊያመጡ ይችላሉ። እንግዲህ በእነዚህ ሁሉ ውስጥ ትልቁ ቁም ነገር ሰው እንዴት ወደ መሪነት መጣ? በአጋጣሚ ነው? በጥሪ ነው? ወይስ ወዳጆቹ የሆኑ ሰዎች ገፈታትረው እዛ ደርሰውት ነው? በነገራችን ላይ አንዳንዴ የሆነ ጥቅም መጋራት አይነት ነገር ያላቸው ወዳጅነት ሊሆን ይችላል፣ የአገር ልጅነት ሊሆን ይችላል፣ ወይም በአንድ አካባቢ አብሮ መኖር ሊሆን ይችላል። ብቻ የሆነ የቡድን ጥቅም ወይም እያንዳንዱ በግሉ ግን ደግሞ በጋራ የሚጠቀሙት ነገር እንዳለ የሚመስላቸው ሰዎች አንዱን ከነሱ መካከል ገፈታትረው ወደ መሪነት ሊያወጡት ይችላሉ። ስለዚህ አሁን ይህንን ሰው ወደ መሪነት ያወጣው ጥቅም ነው፣ ጥሪ አይደለም። ከእግዚአብሔር ሆነ ሸክም አይደለም። የሚፈልጉት የሚወዱት ልጆች ወይም ሰዎች ይሁንልን ብለው ያ ሁሉም የሚጋሩትን ጥቅም ለማስከበር ሰውን ሊያስቀምጡ ይችላሉ።
እንደዚህ በሚደረግበት ጊዜ የሚቀመጠው ሰው ያንን ሰዎች አይናቸውን የጣሉበትንና የሚናፍቁትን ጥቅም ሊያስገኝ ይችላል አይችልም ብለው አስበው የሚያደርጉት ነው። ነሰሰርሊ የሰውየውን ጥሪ፣ የሰውየውን ሸክም፣ የሰውየውን የስነ ምግባር ኢንተግሪቲ፣ የግብረ ገብ ብቃት ይህን አይተው ላይሆን ይችላል። ያችን ነገር ያስደርጋል፣ ያደርሰናል፣ አያደረሰም፣ ያን ጥቅም ያስገኝልን፣ አያስገኝልንም ብለው ሊያደርጉ ይችላል። ስለዚህ እንዲህ አይነት ነገሮች ሊደረጉ ይችላሉ። እዛ ውስጥ ጥሩም መሪ ሊወጣ ይችላል፣ መጥፎ መሪም ሊወጣ ይችላል። በተለይ እንደዚህ አይነት ሁኔታ በሚፈጠርበት ጊዜ በእንግሊዝኛ ቋንቋ ይሄ ጋንግ አፕ የምንለው ሰዎች እንደ ወንበዴ ቡድን አይነት ወይም እንደ የግል ጥቅም ማስከበሪያ አይነት ያደርጉና እዛ ያስቀምጣሉ። ጥቅማቸውን እስካላጡ ድረስ ያንን ሰው ጠብቀው ተከታትለው እዛ ቁጭ ይላሉ። መሪውም ቢሆን በዙሪያው ያንን ቦታ የሚያስከብሩለትን እዛ የሚያቆዩትን ሰዎች ብቻ ሊያቆይ ይችላል። እንደዚህ አይነት ነገር ይኖራል። እንግዲህ ይህንን በእግዚአብሔር ቃል አንጻር ያየነው እንደሆነ በጣም ስህተት ነው የሚሆነው። የእግዚአብሔር ቤት፣ የእግዚአብሔር ቃል እግዚአብሔርን፣ የክርስቶስን መስቀል፣ የክርስቶስን ወንጌል፣ የእግዚአብሔርን መንግስት ነው እንጂ ማዕከል የሚያደርገው በመጀመሪያ ደረጃ ሰውንና የሰውን ጥቅም አይደለም። ጳውሎስንም ስንመለከት ለምሳሌ አንደኛ ተሰሎንቄ ምዕራፍ ሁለት ላይ በምንመለከትበት ጊዜ የተሰጠው የሐዋርያነት መብትና ጥሪ የሚያስገኘውን ጥቅም ሁሉ ወደኋላ እንዳለ ለዛ ምንም ስፍራ እንዳልነበረው ስፍራው ወይም ናፍቆቱ የአገልግሎቱ ትኩረት የእሱ ጥቅም ወይም ደግሞ ስልጣኑ የሚያመጣው ክብር እንዲህ ሳይሆን የእግዚአብሔር መንግስት፣ ቅዱሳን፣ የእግዚአብሔር ሰዎች እንዲህ እንደነበረ በግልጽ ይናገራል። እነሱን ክርስቲያኖች ራሳችሁ እናንተ ምስክሮች ናችሁ ይላቸዋል። እግዚአብሔር ምስክር ነው ይላል። የእኔም የራሴ ልቦና ይሄን ይመሰክርልኛል፣ ልቤ ይሄን ያውቃል ይላል። እና በእግዚአብሔር ቤት በእንደዛ አይነት የስነ ምግባር ግንዛቤ ሰውን እዛ መሪ ላይ አስቀምጦ ያንን የመሪነት ፖዚሽን ደግሞ በምትወጃቸው በሚወዱሽ ከዛ እንዳትወርጂ በሚጠብቁሽ በጠባቂዎች ጉልበት የምታስቆይ የሆነ በእግዚአብሔር ጥሪ ሰው መሪ ሲሆን የሚጀምርበት ጊዜ አለ። የጥሪው ዘመን ምናልባት የሚያልቅበት ሁኔታ ሲኖር ደግሞ ያልቅና ውረድ ይላል። የሙሴ መሪነት አለቀ፣ ኢያሱን እግዚአብሔር ተነሳ አለ። የኢያሱ መሪነት ያልቃል፣ ደግሞ የሚቀጥለው ይመጣል። እንዲህ አይነት ይሆናል። ዶክተር፣ እዚች ጋር እንዴ ላቋርጥ ወደ ሌላ ሀሳብ ሳትሄድ፣ አሁን እንደዚህ አይነት ነገሮች ሲኖሩ በቤተ ክርስቲያን ውስጥ አንድ ሰው በራሱም ይሁን በሰዎች ሁኔታ ሆኖ ወደ መሪነት ከደረሰ በኋላ አንድ የተወሰነ ጊዜ በኋላ ሊወርድ የሚችልበት ነገር ሊኖር ይችላል? ወይንስ ደግሞ በቃ አንድ የመሪ የሚባለው ስልጣን ስላገኘ እስከ መጨረሻው ድረስ መሪ ሆኖ ለዘላለም ይኖራል? ምክንያቱም በዚህ ዘመን እንዲህ አይነት ነገሮች ብዙ ስለማይታዩ እንዴት ነው ይህንን ነገር የምናየው? እንግዲህ አንድ ሰው አንዴ መሪነት ላይ ከወጣ በኋላ የሚወርድበት ዘመን አለ የለም? ብዙ ሁኔታዎች ይኖራሉ። ያን ሰው እዛ ላይ እንዲቆይ የሚያደርጉ ወይም እንዲወርድ የሚያደርጉ ሁኔታዎች ይኖራሉ። ለምሳሌ እኔ ባገለገልኩበት በክርስቲያን ተማሪዎች ህብረት በኢቫሱ በቤተ ክርስቲያንም ቢሆን አንድ ሰው ለዘላለም መሪ ሆኖ የሚኖርበት አይነት ሁኔታ የሚኖር አይመስለኝም። ጤነኛ በሆነ መጽሐፍ ቅዱስን መሰረት ባደረገ አተያየት እንደሱ ሊሆን አይችልም። ለምሳሌ በአንዳንድ ዲኖሚኔሽኖች፣ በአንዳንድ አብያተ ክርስቲያናት ለምሳሌ በሮማ ካቶሊክ ቤተ ክርስቲያን አንዴ ጳጳሱ ወደ ጵጵስና ኃላፊነት ከመጣ በኋላ ከሞት በስተቀር የሚያወርደው የለም። ወይም ደግሞ ጤንነቱ በጣም ክራይሲስ ውስጥ ገብቶ ሊሰራ የማይችልበት ሁኔታ ውስጥ ካልመጣ በስተቀር የሚያወርደው የለም። በእነዚህ እምነት ስልጣን ከክርስቶስ ነው የሚመጣው። ሰውየውም የክርስቶስ ወኪል ተደርጎ ነው የሚታየው። በወንጌል አማኞች መካከል የመሪነት ኃላፊነትን በዚህ መልኩ ያየን እንደሆነ በጣም ስህተት ይሆናል። ምክንያቱም በመጀመሪያ ደረጃ የእግዚአብሔር ቃል እንደሚናገረው እኛ ሁላችንም ካህናት ነን። ይሄ ማለት ሁላችንም መሪዎች ነን። ፖቴንሻሊ ሁሉም ክርስቲያን ፓስተር የመሆን ፖቴንሻል አለው። ሁኔታዎቹ አሉ።
ግን አንድ ሰው ከሌሎቹ ካህናት ሁሉ ተለይቶ የካህናቶች ሁሉ ካህን ወይም ሊቀ ካህን የሚሆንበት ሁኔታ እንዴት ነው ያለ እንደሆነ በአዲስ ኪዳናዊ ቋንቋ አንድ እግዚአብሔር ጥሪ በሰውየው ላይ ያስቀምጣል። ሁለት ቅዱሳን የሰውየውን ጥሪ ሪኮግናይዝ ያደረጉና ይረዱና ይምራን ሊሉ ይችላሉ። ሶስት በመሪነቱ ነው። ለምሳሌ በሽማግሌ ወይም ደግሞ በእንደዚህ አይነት በትንሽ ግሩፕ የሚመራ እንደሆነ እነኚህ ሰዎች በቤተ ክርስቲያኑ ደንብ መሰረት፣ በቤተ ክርስቲያኑ መተዳደሪያ መሰረት ጸልየው አስበው በእግዚአብሔር ፊት አቅርበው እንደ ባለ ህሊናም ደግሞ በህሊናቸው አስበው እንዲህ አይነት መሪ ያስፈልገናል ብሎ ሊጠሩ ይችላሉ። ስለዚህ ያ አንድ ወቅት ላይ በዛ ሁኔታ በዛ ወቅት የነበረውን የአገልግሎት ፍላጎት ኒዶቹን ያሟላል፣ ይሄ ይሄ መልካም ነገር አለው ተብሎ በዚህ መልኩ የተጠራ ሰው በጊዜ ሂደት ከዛ ላይ ሊነሳ ይችላል። ምን ማለት ነው? ሁላችን ካን ከሆነ ለምሳሌ ማርቲን ሉተር የቤተክርስቲያን አዳሹ ማርቲን ሉተር የወሰድን እንደሆነ ሁላችን የእግዚአብሔር ካህናት ነን ወይም የእግዚአብሔር ህዝብ ነን፣ ርስት ነን ይላል። we are the estate of God ይላል። ስለዚህ ከነኚህ ከእግዚአብሔር ህዝብ ከሆኑ መካከል አንዱ ካህን በሚሆንበት ጊዜ ሌሎቹ ተሰብስበው ካህን ሆነን ብለው ጥሪውን ሸክሙን ልምዱን አይተው ይሉታል። የሆነ ጊዜ ላይ ደግሞ ኦኬ አሁን ደግሞ አንተ ወረድና ሌላ ሰው ይምራ ሊሉ ይችላሉ። አንተ ወረድና ሌላ ሰው ይምራ የሚባልበት ሁኔታ ምን ተፈጥሮ ነው? በምን ሁኔታ ነው? ሁሉ ጊዜ ያስቸግራል። ለምሳሌ አንድ ሰው ለአራት ዓመት ፓስተር ሁን ተብሎ ከሆነ ከአራት ዓመት በኋላ የለም አሁን ይሄ ሰው ይህንን አገልግሎት በእንዲህ አይነት ሁኔታ እየመራ ነው ያለውና አሁን ሞር የእሱን ጸጋ የእሱን አገልግሎት እንፈልጋለን። ስለዚህ ለሚቀጥለው ሁለት ዓመት ወይም ሌላ አራት ዓመት ይቀጥል ቢባል የመተዳደሪያ ደንብ ካለ ወይም ቅዱሳን ከተስማሙ ያስቀጥሉት ይችላሉ። በእንደዚህ አይነት ሁኔታ የአገልግሎት ጊዜው ሊወሰን ይችላል። አለዛ ግን አንዴ ተሹም ያለው ስለዚህ ለወርድ አልችልም የሚባልበት አይነት ሁኔታ ያለ እንደሆነ እንዴት ሊሆን ቻለ ብለን መጠየቅ ይኖርብናል። ስለዚህ ቤተክርስቲያን የመሰረቱ ሰዎች የተመሰረተው ቅዱሳንን ሁሉ ወደዚህ ቤተክርስቲያን ጥላ ስር የሚመጡትን ሁሉ ለማገልገል ነው ብለው ተጨማሪ ትርጉም ሊሰጡት ይችላሉ። ደግሞስ ቤተክርስቲያን እንደ አንድ ቤተሰብ ንብረት፣ እንደ አንድ ጥቂት ግለሰቦች ንብረት ተደርጋ ልትታይ ይገባል ወይ የሚለውን ጥያቄ ማንሳት የግድ ነው የሚሆነው። ስለዚህ ይሄ ከሀገሩ ኮንስቲትዩሽን ወይ እናንተ ከምትኖሩበት ሀገር ለምሳሌ ከአውስትራሊያ መንግስት ህግ አንጻር ሊታይ ይችላል። ከአሜሪካ መንግስት ህግ አንጻር ያየን እንደሆነ ይሄ አሁን ያልኩትን አይነት ሁኔታ አለ። ግን የትኛው ያዋጣል? የእግዚአብሔርን ስራ ዋናው ትኩረታችን የእግዚአብሔር መንግስት ከሆነ ቤተ ክርስቲያን በእግዚአብሔር መንግስት ውስጥ በዛች ቤተ ክርስቲያን ጥላ ስር ላሉት ሁሉ እኩል ነች፣ እኩል ባለቤቶች ናቸው፣ ያገባቸዋል። ስለዚህ በዚያ ኮንቴክስት አንድ ሰው እሱና ጓደኞቹን የተካ የቤተሰቡን የተካ የሚሄድበት ሁኔታ ፍጹም ስህተት ይሆናል። ጥሪ ነው መሆን ያለበት። ጥሪ ያለው ሰው ተነስቶ ጥሪ ያለው ሰው እዛ ኃላፊነት ላይ ይወጣል እንጂ በቤተሰብ ደረጃ እንደ ንግድ ሱቅ ወይም እንደ ንግድ ቦታ አባት ሲሞት ልጅ፣ ልጅ ሲሞት የልጅ ልጅ እንደዚህ አይነት የሚደረግበት ብዙ በስነ ምግባር አንጻርም ቢሆን ቴዎሎጂካሊም እንደው ጠንካራ እሳቤ ያለው የሚያዋጣ ይሆናል ብዬ ማሰብ ይከብደኛል። እኔ እንደ ግለሰብ ሁኔታዎችን ስገመግም እንደዛ ላይ ይችላል። እና ቤተክርስቲያን የእግዚአብሔር ነች ብለን ካመንን እዛ ቤተክርስቲያን ጥላ ስር ያለው ሰው ሁሉ እኩል ድርሻ አለው። ስለዚህ ሁሉን ሰው የሚያሳትፍ አይነት ኮንስቲትዩሽን፣ የሚያሳትፍ አይነት አውድ መፍጠሩና በዛ መስመር ገብቶ መሄዱ ቤተክርስቲያኑ ቀጣይ ያደርገዋል። አለዛ ተሳታፊ እንደሆኑ ባለቤት ተሳታፊ እንዳልሆኑ የባለቤትነት ድርሻ እንደሌላቸው ልክ ምግብ ለመግዛት ግሮሰሪ ስቶር እንደምትሄዱት እዛ ሄደችው ገዝታችሁ እንደምትመጡት ያ ስቶር ነገ ቢዘጋ ወደ ሌላው እንደምትሄዱት በዚህ አይነት መልኩን ቤተክርስቲያን የሚጠቀሙ ካሉ
ቤተ ክርስቲያኗ ኖረች አኖረች ለነሱ ጉዳይ አይሆንም። የነሱ አይደለች። እስካለች ድረስ የሚፈልጉት ወንጌል መስማት ነው፣ የሚፈልጉት መማር ነው። ይሄዳሉ፣ ይማራሉ። ችግር ሲኖር ጥሎ ይሄዳሉ። ይሄ በጣም አደጋ ነው። ቤተ ክርስቲያኑ ስቴብል ሆኖ ወደሚቀጥለው ትውልድ የመሄድ እድሉን ይወስናል። እሱ ብቻ አይደለም፣ በእንደዚህ አይነት ቤተ ክርስቲያን ውስጥ ጸጋ ያላቸው፣ ሸክም ያላቸው፣ ጥሪ ያላቸው ሰዎች ቦታ አያገኙም። በማያገኙበት ጊዜ ይሄ ቤተ ክርስቲያን ውስጥ ሁከት ይፈጠራል፣ የማያቋርጥ ሁከት ይፈጠራል። ስለዚህ በየዘመኑ ያንን የአገልግሎት ሸክምና ጥሪ እያላቸው መሰማራት የማይችሉ ሰዎች እየተገነጠሉ ይወጣል፣ እየተቦጨቁ ይወጣል። ስለዚህ ቤተ ክርስቲያን ሁል ጊዜ አባራሪ ይሆናል። ይጀምራል፣ ያሳድጋል፣ አያሰማራም። ስለዚህ መሰማራት የሚፈልጉት ይወጣሉ። አሁን ይሄ ይደጋገማል። ይህ በሚደጋገምበት ጊዜ የሆነ ወቅት ላይ የቤተክርስቲያን ይጠፋል። ሊኖር አይችልም፣ በምንም ተአምር የቤተክርስቲያን ሊኖር አይችልም። ስለዚህ ቤተክርስቲያን ስቴብል ሆኖ ከትውልድ ወደ ትውልድ የተሻገረ ሊሄድ የሚቻልበትን የቤተክርስቲያን ደንብ፣ ባህል፣ አውድ፣ የአሰራር ሁኔታ መመስረት እግዚአብሔርን ማዕከል ያደረገ የቤተ ክርስቲያን እምነት ነው። እንደዚህ ነው መደረግ ያለብህ የማስበው። እና ይህን አይነት ሁኔታ በተለያየ ሁኔታ እናያለን። እንግዲህ እንደማያዋጣ ምናልባት በጊዜ ሂደት ይህን አስተሳሰብ የሚቀበሉ ሰዎችም ሪኮግናይዝ ያደርጉታል ብዬ እገምታለሁ። አዎ፣ በቃ አሁን ትልቁ ነገር የሚመስለኝ ልክ አሁን ዶክተር እንደተናገርከው እንግዲህ አንድ መሪ በአንድ ቤተ ክርስቲያን ውስጥ ሲቀመጥ በተለይ በውስጧ ያሉትን ሰዎች በተለያየ ጸጋ ያሉትም ጸጋቸውን እንዲገልጡ ባለማድረግ ማፈን በራሱ የመሪነቱን ኳሊቲ እንዲይዝ አያደርገውም አይደለም? ወይስ እንዴት ነው? አንድ መሪ ሁል ጊዜ በሁሉም አቅጣጫ ሙሉ ሰው ሊሆን አይችልም። አንድ መሪ እንደገና በሁሉም አቅጣጫ ጎደሎ ሊሆን አይችልም። ሁሉንም የሚያውቅ ወይም ምንም የማያውቅ ሊሆን አይችልም። ሁሉንም አውቃለሁም ካለ ችግር ነው፣ ምንም የማያውቅም ከሆነ ችግር ነው። ያ መሪ አይደለም። አንድ መሪ ጥሩ መሪ ሊባል የሚችለው የእሱን ብቃት እና የሌሎቹን ብቃት ለይቶ የሚያውቅ እሱ ብቃት በሌለው ኤሪያ ላይ በሌለው ቦታ ላይ ሌሎችን የሚያሰማራ የሆነ እንደሆነ ነው። አንድ እሱ ነው። ሁለተኛ ቤተ ክርስቲያን ኦርጋኒዝም ነች፣ አካል ነች፣ ህይወት ያለው ህንፃ አይደለም። ድርጅት ኢንስቲትዩሽን አይደለችም፣ ኦርጋናይዜሽን አይደለችም። በመጀመሪያ ደረጃ ሰዎች ናቸው። በዛ ቤት ውስጥ የሚሰበሰቡ ክርስቲያኖች ናቸው። ቤተ ክርስቲያን የክርስቲያን ቤት ናት እንጂ ቤቱ በራሱ የእግዚአብሔር መንግስት አይደለም። እንደዚህ በሚሆንበት ጊዜ በዛ ቤት ውስጥ ያሉ ሰዎች ያድጋሉ። በአካል ያድጋሉ፣ በኤጁኬሽን በተለያየ መንገድ ያድጋሉ፣ በመንፈሳዊ ህይወትም ያድጋሉ፣ በጸጋም ያድጋሉ። እና የአንድ መጋቢ ድርሻ ወይም አብረውት ያሉ የቤተክርስቲያን መሪዎች ድርሻ እነዚህን ሰዎች እንደ ጥሪያቸው እንደ ጸጋቸው ማሳደግ እና በጥሪያቸውና በጸጋቸው አንጻር ደግሞ ማሰማራት ነው። ኤፌሶን ምዕራፍ 4 ቁጥር 11 ጀምሮ የተመለከተ እንደሆነ የእግዚአብሔር ቃል የሚናገር ይህን ነው። እግዚአብሔር ልዩ ልዩ ጸጋን ወደ ቤተ ክርስቲያን ያመጣው ያፈሰሰው ከትንሣኤ በኋላ እነኚህ ልዩ ልዩ ጸጋ የተቀበሉ መሪዎች በቤተ ክርስቲያን ውስጥ ገብተው ቅዱሳንን በጥሪያቸው በጸጋቸው እንዲያድጉ እንዲሰማሩ እና የእግዚአብሔር መንግስት እንዲሰራ በዛ ጸጋ በዛ ልዩ ልዩ ጸጋ የሚገለገሉ ደግሞ ኤዲፋይ እንዲሆኑ እንዲታነጹ ወደ ቅድስና ወደ ሙላት ወደ ብቃት እንዲያድጉ ለማድረግ ነው። ይህንን የማታደርግ ቤተክርስቲያን በሽታ አላት፣ ችግር አላት። ስለዚህ ቆም ብላ ማሰብና በሽታዋን ማሳከም ወይም መታከም በጣም ጥሩ ነው የሚመስለኝ። ስለዚህ የአንድ መሪነት ኃላፊነት ብቃቱን እና ብቃት የሌለውን የሌለበት በምን ኤሪያ ላይ ብቃት እንደሌለው አይቶ ብቃት ያላቸውን ሰዎች አጠገቡ አቁሞ ተባብረን ሙሉ አካል ፈጥረን የምንሄድበት ነው። ስለዚህ ጳውሎስንም ስንመለከት ቤተክርስቲያን የሚገልጥበት መንገድ የሐዋርያ ሥራ ማነው አንደኛ ቆሮንቶስ 12 ላይ እንደ አካል ነው፣ አንዱ እንደ እጅ፣ አንዱ እንደ አይን፣ ሌላው እንደ ጆሮ፣ እንዲህ እነኚህ አካሎች ሁሉ መጥተው እንጂ አካልን ሙሉ የሚያደርጉት አንድ የአካል ብልት ብቻውን አካልን ሙሉ አያደርግም።
ወይም አካል ሁሉ የሚፈልገውን አገልግሎት መስጠት አይችልም። የቤተ ክርስቲያንም ህይወት ከዚህ አንፃር ነው የሚታየውና ልዩ ልዩ የቤተ ክርስቲያን አባሎች ልዩ ልዩ አገልግሎቶችን ሰጥተው ቤተ ክርስቲያኒቱን ሙሉ አድርገው አሳድገው ጤነኛ ቤተ ክርስቲያን አድርገው የሚሄዱበት አይነት ሁኔታ እንጂ ሰው የማይሰማራበት ከአመት እስከ አመት ሰዎች አድርገው አንዱን ወንጌላዊ ሌላውን ሽማግሌ ሌላውን አስተዳዳሪ ወይም ደግሞ ከቤተ ክርስቲያኖች አንዱን ነጋዴ አንዱን ሐኪም አንዱን መሐንዲስ አርጋ የማታሰማራበት ወይም ደግሞ በበጎ አድራጎት ስራ ወይም በተለያየ መስክ ሰዎች ራእያቸውን ተሰጥቷቸውን እያዩ እግዚአብሔርን በተለያየ መንገድ ተሰማርተን እናገለግላለን ወደሚሉበት ደረጃ የማታደርስ ከሆነ ይሄ በጣም አስቸጋሪ ነው። ምን ትላለህ? እንደገና ደግሞ በመሪና በተከታይ ወይም በምእመኖች መሃል ምን አይነት ነገር መኖር አለበት ብለህ ነው የምታስበው? በዚህ እንግዲህ መሪነትን ስንተረጉም አንዱ ብዙ ጊዜ የሚረሳ ደግሞ መታየት ያለበት ትልቅ ነገር መሪ ያየውን ራእይ ወደ ተፈጻሚነት ሊያደርስ የሚችለው ተከታዮች ኖሩ እንደሆነ ነው። ተከታይ በሌለበት በመሰረቱ መሪ የለም። የሩጫ ውድድር አለ የሚባለው የሚወዳደሩ ሌሎች ሰዎች ካሉ አንድ ሰው ብቻ ነው የሚሮጥ ከሆነ ማንንም አያሸንፍም በማንንም አይሸነፍም። ስለዚህ መሪነትንም ስንመለከት መሪና ተከታይ አንድ ላይ ሆነው ተግባብተው ተስማምተው የሚያገለግሉበትና የሚወጡት ሩጫ ነው። ስለዚህ ተከታይነት ማለት ሁል ጊዜ የመሪውን ድምጽ እየሰሙ መሪ የሚለውን ነገር ብቻ እያደረጉ የሚኖሩ ሰዎች ማለት አይደለም። መሪው ያመነበትን ራእይ ለነሱ አምጥቶላቸው እነሱም ያንን ራእይ ተቀብለው አብረው ያንን ራእይ የሚፈጽሙበት መንገድ ዘዴ ፈጥረው በዛ መስክ እያገለገሉ የሚሄዱበት ነው እንጂ የሚሆነው የመሪነቱ ስርዓት መሪው ከብት እንደሚነዳ ወይ እንስሳት እንደሚነዱ ከፊት ወይ ከኋላ ሆኖ ሂዱ ወይም ተከተሉ የሚልበት አይነት አይደለም የመሪነት ስርዓት። ስለዚህ በመሪነትና በመሪዎችና በተከታዮች መካከል ትልቅ ግንኙነት አለ። ያ ግንኙነት ውጤት አምጪ ግንኙነት እንዲሆን ካስፈለገ መሪ የተከታዮችን ድርሻ ማወቅ አለበት፣ ተከታዮችም የመሪን ድርሻ ማወቅ አለባቸው። ሁሉም ደግሞ ድርሻውን መወጣት መቻል አለበት። ለምሳሌ ብዙ ጊዜ ስህተት ከሚፈጠርበት በታሪክ ውስጥ ከምናያቸው አንዱ ናፖሊዮን የተባለ ንጉስ ተነሳ፣ ከዚህ ተነስቶ ይሄን አገር ሁሉ ገዛ፣ አሸነፈ፣ መንግስቱን አስፋፋ በሚባልበት በዚያ ዘመንና ታሪክ ውስጥ ወታደር ሆነው የሞቱት የተጋደሉት ወታደሩን በተለያየ ደረጃ የመሩት ሰዎች አይታዩም። ናፖሊዮን ብቻውን ሁሉን እንዳደረገ አይነት። ስለዚህ ንጉሱ የታሪክ ሁሉ መጀመሪያ መጨረሻም በቃ ዳሩ ማዕከሉ እሱ ብቻ የሚደረግበት ይሄ ስህተት ነው። ያኔም ስህተት ነው፣ ዛሬም ትክክል ሊሆን አይችልም። ስለዚህ በቤተ ክርስቲያን ውስጥ ጌታ ኢየሱስ ራሱን የተመለከትን እንደሆነ ለደቀ መዛሙርቱ ሊሰጣቸው የሚገባውን ትምህርት ከሰጣቸው በኋላ የተማሩትን ይዘው ወደ የመንደሩ ሄደው ያንን የተማሩትን በተግባር እንዲሞክሩ ሲያደርጋቸው እንመለከታለን። ሂዱ ሁለት ሁለት እያደረገ ላካቸው ይላል። ለምሳሌ ሄዱ እና ሄደው ያደረጉትን መጥተው ሪፖርት ሲያደርጉ እንመለከታለን። ሪፖርት ሲያደርጉ በትክክል ያዩት ነገር ነበረ፣ ትክክል ባልሆነ አቅጣጫ ያዩት ነገር ነበረ። አንዳንዱን ደግሞ በጣም ኤግዛይትድ ሆነው ለምሳሌ አጋንንት እኮ አወጣን፣ በሽታ እኮ ፈወስን ብለው በዛ በተአምሩ በጣም ኦቨርቴክን የሆኑበት ሁኔታ ነበረ። እና ጌታ ነው እሱ አይደለም፣ ዋናው ነገር እሱ አይደለም። ታምር ማድረጋቸው አጋንንት አስወጣታችሁ በራሱ ምንም ማለት አይደለም፣ ትልቅ ነገር አለ። ትልቁ በሰማይ መዝገብ ውስጥ ቦታ ማግኘታችሁ ነው። እና ትልቁ የእግዚአብሔር ልጅ መሆኑ በእግዚአብሔር መንግስት ውስጥ የገባ የሚሳተፍ የሚኖር ራሱን እዛ ውስጥ የሚያገኝ ሰው መሆኑ ነው ብሎ ሲያርማቸው ነው የምንመለከተው። እና በመሪና በተከታይ መካከል ያ አይነት ውህደት መኖር አለበት። አንድ መሪም ሁሌ የምለው ነገር ሊደመጥ፣ ሊታዘዙኝ፣ ሊሰሙኝ ይገባል የሚልበት አይነት ሁኔታ ሊኖር አይችልም።
ሰዎችን ነው የሚመራው፣ ሰዎችን ነው የሚያገለግለው እና ሰዎች የለም ይሄኛው ትክክል አይመስለንም የሚል መልስ የሚሰጡበት ወይም መልሶ ቻሌንጅ የሚያደርጉበት አይነት ሁኔታ ይኖራል። ወይም ደግሞ መሪው አካሄዱ፣ እምነቱ፣ ነገሮችን አተገባበሩ በእነሱ ግንዛቤና በእግዚአብሔር ቃል መስፈርት ታይቶ ትክክል ሳይሆን ያገኙት እንደሆነ እዛው ላይ እንዲቆም ቆም ብሎ እንዲያስብ በመሪነቱም ላይ ቆመው እንዳይንቀሳቀስ እንዳይሰራ ሊያደርጉ የሚችሉበት ሁኔታ ይኖራል። እንደዚህ በሚሆንበት ጊዜ ስራው ይተጓጎላል፣ ሰዎች እርስ በርስ ይጎዳዳሉ፣ የእግዚአብሔር መንግስት አይሰፋም፣ ስጋዊ የሆኑ ነገሮች ይገለጣሉ። እዛ ውስጥ እግዚአብሔርን የማያከብሩ ጽድቅን ፕሮሞት የማያደርጉ ቅዱሳንን የማያንጹ ነገሮች ይገለጣሉ እዛ ውስጥ እና ስለዚህ መሪነትን በምንመለከትበት ጊዜ ከመሪውና እነሱን ተከታይ ብቻ ነው ከማየት አንጻር ብቻ አይደለም። በመሰረቱ አንዳንድ ጊዜ አንዳንድ ሰው የመሪነት ኃላፊነት ላይ ይቀመጣል እንጂ መሪ አይሆኑም። አንአይደንቲፋይድ የሆኑ ወይም ደግሞ በፖዚሽን አንተ ነህ መሪው ያልተባሉ ሰዎች መሪውን ጭምር የሚያሽከረክሩበትና መሪውን ራሱን ሸፍነው እነሱ መሪ የሚሆኑበት ሁኔታ እናገኛለን። እንደዚህ በሚሆንበት ጊዜ መሪው ወይ ኮንፊደንስ የለውም፣ ወይም ኮንፊደንስ ኑሮት ሊመራ አይችልም፣ ወይም በቂ መረጃ የለውም፣ ወይም በቂ ልምድ የለውም። ስለዚህ ሰዎች እሱን መሪያችን ብሎ ሊተማመኑ ወደማይችሉበት ሁኔታ ሊደርስ ይችላል። ስለዚህ አንድ ሰው ይህን ማወቅ አለበት። መሪ ተከታይም ያንን ድርሻውን ማወቅ አለበት እና በንድፈ ሀሳብ ላይ እና በጥሩ ተሞክሮ ላይ ያተኮረ መሪነትን ከእግዚአብሔር ቃል አንጻር ማሰብ በጣም ጥሩ የሚሆን አለዛ ችግሮች ይፈጠራሉ። የመሪነትና የተከታይነትን ድርሻ ለይተን ያላወቅን እንደሆነ የተለያየ የመሪነት ንድፈ ሀሳብ አለ ብለህ ታስባለህ? አዎ፣ የመሪነት ንድፈ ሀሳቦች ብዙ አይነት ናቸው። ብዙ የመሪነት ንድፈ ሀሳቦች አሉ። ለምሳሌ ከቤተ ክርስቲያን አንጻር ያየን እንደሆነ አገልጋይ መሪነት የምንለው የራሱ ንድፈ ሀሳብ አለው። እንደገና ደግሞ ሲቹዌሽናል ሊደርሺፕ ወይም ሁኔታዎችን መሰረት ያደረገ ሊደርሺፕ የምንለው አለ። እንደየ ሁኔታው እንደየ ቦታው እንደየ አጋጣሚው ለውጦችን እያደረግን ያንን ጊዜ ያንን አጋጣሚ ያንን ሁኔታ መለወጥ ሀንድል ማድረግ ወደ ምንፈልገው አይነት ሁኔታ መለወጥ የሚቻልበትን አስተሳሰብ መነሻ አድርጎ ዋና መሰረት አድርጎ የሚሄድ የመሪነት ተሞክሮ አለ። ካሪዝማቲክ ሊደርሺፕ የምንለው አለ። ይሄ ሰዎችን በማነሳሳት ሞቲቬት በማድረግ በማቀጣጠል አዳዲስ ራዕዮችን በማምጣት ላይ የሚያተኩር የመሪነት አስተሳሰብ አለ። እንደገና ደግሞ ግብይታዊ መሪነት የምንለው አለ። ይሄ ትራንዛክሽናል የሚሆን በመስጠትና በመቀበል ላይ የተመሰረተ ይህን ከሰጠኝ ይህን እሰጥሃለሁ፣ ስለዚህ ያንን በማግኘቴ ይሄን አተርፋለሁ፣ እኔ ደግሞ ይሄን ስሰጠው እሱ ያንን ያተርፋል፣ ስለዚህ እከክልኝ ከክል አይነት በሆነ ሁኔታ የተመሰረተ የመሪነት ባህሪ አለ። በተለይ ይሄ በፖለቲካው ዓለም ውስጥ በብዛት ይታያል፣ በንግዱ ዓለም ውስጥ በብዛት ይታያል። እንደዚህ አይነት የመሪነት መስክ አለ። ትራንስፎርሜሽናል ሊደርሺፕ የምንለው አለ። በእሴቶች ላይ በቫሊዩስ ላይ የተመሰረተ መሰረቱን የጋራ ጥቅም፣ የጋራ ግብ፣ የጋራ አሰራር፣ የጋራ ባህል አድርጎ የሚያይ እንደዚህ አይነትም አለ። ሌሎችም የመሪነት ንድፈ ሀሳቦች አሉ። ብዙ አይነት የመሪነት ንድፈ ሀሳቦች አሉ። ግን እዚህ ላይ መታወቅ ያለበት አንድ የመሪነት ተሞክሮ ውጤታማነቱ እና አዛላቂነቱ አዋጭነቱ የሚፈተሽበት አንዱ መንገድ በንድፈ ሀሳብ ደረጃ የመሪነትን ተሞክሮ የሚያይበትና እንደገና ደግሞ በተሞክሮ ደረጃ በመሪነት ልምምዱ ውስጥ መሪነቱን የሚለማመድበት የስነ ምግባር
ስታንዳርድስ ኤቲካል ስታንዳርድስ ወይም ኤቲካል ፊሎሶፊ የምንለው የሥነ ምግባር አስተሳሰብ፣ አተያይ፣ ንድፈ ሐሳብ፣ የግብረ ገብ አስተሳሰብ፣ የግብረ ገብ ንድፈ ሐሳብ፣ እነዚህ ነገሮች። ሶስተኛ የሰዎቹ ማንነት ከዚህ ከባህሪ ጋር የተያያዘው። እነኚህ ሶስት መሰረታዊ ነገሮች በጣም ወሳኝ ናቸው በየትኛውም የመሪነት ተሞክሮ ውስጥ። ከነዚህ አንዱ የጎደለ እንደሆነ ለምሳሌ የሥነ ምግባር አስተሳሰባችን ፍልስፍናችን የተዛባ እንደሆነ የሥነ ምግባር ግድፈቶች በየአካባቢው ይኖራሉ። ይሄ በሚኖርበት ጊዜ ስህተቶች ይፈጠራሉ። ስህተቶቹ ሰዎችን የሚጎዱ ወይም ደግሞ አንድ ወቅት ላይ የሚጠቅሙ ግን የሚያጠያይቁ ትክክለኛ አካሄድ ነው ወይ ትክክለኛ መንገድ ነው ወይ ብለን ጥያቄ ውስጥ የምናስገባው ይሆናል። ለምሳሌ ይሁዳን የተመለከትን እንደሆነ ከሐዋርያቱ መካከል መግደላዊት ማርያም ሽቷን በታ የጌታ ራስ ላይ ስታፈስ ተቆጣ ይላል። የተቆጣበትን ምክንያት ሲናገር ይሄ ሽቱ አንድ ሰው ላይ ከሚፈስ ይልቅ ቢሸጥ ብዙ ድሆችን ይጠቅማል የሚል ሀሳብ እንደነበረው ይናገራል። ግን ከውጭ በኩል ስንመለከት ምንድን ነው ይሄን ያሰኘ የሚለውን ወደ ውስጥ ገብተን ከግሉ ጋር ከግሉ ፍላጎት ጋር ሳናያይዝ ከውጭ ስንመለከት እውነትም ትክክል ይመስላል። አንድ ሰው ላይ ያንን ሁሉ ብዙ ዋጋ የሚያወጣ ሽቶ አፍስሶ ብዙ ገንዘብ ከማክሰር በገንዘብ ለውጦ ብዙ ችግረኞችን መርዳት የሚለው የሚያስኬድ ይመስላል። ግን ይሁዳ ይሄን ሪሊ ያለው ለድሆች ተገዶ ነው? ከምን የተነሳ ሞቲቬሽኑ ምንድን ነው ብለን በምንጠይቅበት ጊዜ የራሱን ጥቅም መሰረት አድርጎ ነው። ግን የራሱን ጥቅም መሰረት አድርጎ ይነሳ እንጂ የራሱን ጥቅም የሸፈነው የከለለው በሌሎቹ ሰዎች ሌሎችን እንጥቀም በሚለው ነው። አሁን እዚህ ላይ ትልቅ የሥነ ምግባር አስተሳሰብ አለ እና እግዚአብሔር ቃል ሲናገር ሌባ ነበረ ይላል። ስለዚህ ስዕል ብትስይ፣ የይሁዳን ስዕል ብትስይ፣ አንዱ የይሁዳ እጅ ሁል ጊዜ የብር ኮረጆ ውስጥ ገብቶ ነው የምታገኙ፣ ሌላው እጁ ደግሞ ወንጌል ይዞ ታገኘዋለሽ፣ ጽድቅ ይዞ ታገኘዋለሽ እና እዚህ ውስጥ ሲመነት ሲሰርቅ ታገኘዋለች፣ እዚህ ውስጥ ወንጌል ይዞ ወይም ጌታን ተከታይ መሆኑ ታየዋለች። እና ሁለቱ እንዴት ብለው ነው አብረው የሚሄዱት? አሁን ይሄ የሥነ ምግባር ጥያቄ እንድናነሳ ያደርጋል። በምን አተያየት ነው ይሄ ሰው ከጌታ ጋር በኖረበት ጊዜ ሁሉ ሲሰርቅ የኖረው? የመጨረሻ ግቡንም በምንመለከትበት ጊዜ ጌታን ሸጠን የሚለው መጽሐፍ ቅዱስ የሸጠበትን ገንዘብ ስንመለከት በዛሬ ባህሪ በጣም ትንሽ ነው። በዛን ጊዜ ብዙ ዋጋ ሊኖረው ይችላል። መሬት ይገዛል፣ በዛን ጊዜ ገዝቶበታል። ግን የዚህ ሰው የሥነ ምግባር ግንዛቤና ያንን የሥነ ምግባር ግንዛቤውን እጅግ አጥብቆ የያዘበት ከዚህ ምንም ንቅንቅ አደርገኝም ብሎ ያሰበበት ስናይ ወዳጁን ጌታ ኢየሱስ ክርስቶስን እስከ መሸጥ ድረስ አምኖ የሄደበት ነው የምንመለከተው። ስለዚህ የሥነ ምግባር ፍልስፍናችን ሁልጊዜ ወሳኝ ነው። አንድን ነገር ትክክል ነው ትክክል አይደለም፣ ያዋጣል አያዋጣም ብለን የምንመዝንበት ሁኔታ ማለት ነው። ስለዚህ እነኚህ ሶስት መሰረታዊ ምሰሶዎች ናቸው የሥነ ምግባር፣ የሊደርሽፕ፣ የመሪነት ንድፈ ሐሳባችን፣ ፍልስፍናችን። አንደኛ የመሪነትን ተሞክሮ የምናይበት የምንፈጽምበት ሁኔታ፣ ሶስተኛ በዛ ሂደት ውስጥ ሁኔታዎችን ገበርን የሚያደርገው የሥነ ምግባር ፍልስፍናችን። እነኚህ አንድ ላይ ሆኖ ነው አንድ መሪነት ጥሩ ነው ጥሩ አይደለም፣ የሚታሰበው ውጤት አምጥቷል አላመጣም፣ እዛ ውስጥ ተሳታፊ የሆኑትን ሰዎች ጠቅሟል አልጠቀምም፣ ስለዚህ የጠቀመ ከሆነ እሰየው፣ ያልጠቀመ ከሆነ ሌሎች እርምጃዎችን ወደ መውሰድ የሚያስመጣው ከዛ አንጻር ነው። በጣም የተለያዩ የመሪነት ንድፈ ሀሳቦች አሉ። አንድ ሰው በመሪነት ተሞክሮ ሂደት ተሳካለት ወይም ደግሞ ፍሬን አፈራ ወይም አቺቭ አድርገ ሊያስብለው የሚችለው መቼ ነው? እንግዲህ ይሄ አንድ መሪ በአንድ የመሪነት ኃላፊነት ላይ ተቀምጦ ይሄ ሰው ጥሩ መሪ ነው፣ ጥሩ ውጤት አምጥቷል፣ ጎሽ እግዚአብሔር ይመስገን
የሚባልበት የሚመሰገንበት ሁኔታ መቼ ነው እንዴት ነው ያን እንደሆነ ይሄ ሰፊና የሚያነጋግር ነገር ነው የሚሆነው። በዚህ በትራንስፎርሜሽናል ሊደርሺፕ ወይም በለውጠታዊ መሪነት አስተሳሰብ ይሄድን እንደሆነ አንድ መሪ ጥሩ ውጤት አመጣ የሚባለው አንደኛ ድርጅቱን የድርጅቱን ዓላማ ድርጅቱ በሚፈልገው ለምሳሌ ትርፋማ መሆንን የሚያዋመዝነሻ ያደረገ ድርጅት ከሆነ ትርፍ ያስገኘ እንደሆነ ነው። ነጋዴ ከሆነ ትርፍ ያስገኘ እንደሆነ አንድ እሱ መስፈሪያ ይሆናል። ሁለተኛ በዚህ የመሪነት ሂደት ውስጥ በዛ የመሪነት ተሞክሮ ተሳታፊ የሆኑ ሰዎችን ሁሉ ወደ ተሻለ ልምድ ወደ ተሻለ ግንዛቤ ወደ ተሻለ እድገት ያመጣ ሰዎችን የጠቀመ እንደሆነ ድርጅቱን ብቻ ሳይሆን በድርጅቱ ጥላ ስር ያሉ ሰዎችን የጠቀመ እንደሆነ ነው። ሶስተኛ በስነ ምግባር መለኪያዎቻችን ለክተ ነው የስነ ምግባር መለኪያዎቻችንን ሚዛን ማለፍ የቻለ እንደሆነ ስህተት አልተሰራም ይሄን በጥሩ ሁኔታ አምጥተናል ጎሽ እሰዮ የተባለ እንደሆነ ነው። አራተኛ አንድ ድርጅት ከአንድ ሁኔታ ተነስቶ ወደ ተሻለ ደረጃ ላይ ደረሰ መሪው ውጤት አመጣ የሚባለው ወደፊት ሄዶ 5 አመት ሄዶ 10 አመት ሄዶ ሊደርስ ወዳለበት ደረጃ ደርሶ በድርጅታዊ ሁኔታ የሰፋ እንደሆነ ያደገ እንደሆነ ማይነቃነቅበት ወይም ስቴብል የሆነ ሁኔታ ላይ እየደረሰ እንደሆነ እንዲህ አይነት መለኪያዎችን ልንወስድ እንችላለን። ወደ ቤተ ክርስቲያን እንምጣ። ወደ እግዚአብሔር ቤት አንድ መሪ ተሳካለት ውጤት አመጣ ልንል የምንችለው በእግዚአብሔር ቃል መሰረት አንደኛ የመሪነት ተሞክሮም ሆነ ፍልስፍናው የእግዚአብሔርን ቃልና የእግዚአብሔርን መንግስት ማዕከል አድርጎ እየሄደ እንደሆነ ፈትሸን ነው አይደለም። እግዚአብሔርና የእግዚአብሔርን መንግስት ስራ እግዚአብሔርን ህዝብ ማዕከል አድርጎ እየሄደ መሆኑን አረጋግጠን በዚህ አንጻር ይህን ውጤት አምጥቷል ብለን አዎንታዊ ነገሮች አይተን ጎሻን እንደሆነ መሪውን ተሳክቶለታል፣ አገልግሎቱም ውጤታማ ሆኗል። ሁለተኛ ከየትኛው የመሪነት አውድ ውጭ የመንፈሳዊ መሪነት አውድ ጠንከር ያለ ጠባብ የሆነ መስፈርት የሚታይበት ነው። እንደ እግዚአብሔር ቃል ተመዝነን በቃሉ ሚዛን ላይ አልፈን እንደ እግዚአብሔር ቃል ተፈትሸን ፍተሻውን አልፈን መሄድ የቻልን እንደሆነ ነው የሚታ ስለዚህ ሚዛኑ ጠባብ ነው የሚሆነው። ይሄን ያክል ተሳስቷል ከዚህ መስፈርት ውጭ ሄዷል እሰየው ሊባል አይችልም። የእግዚአብሔር ቃል በዚያ መስፈርት ላይ ተመዝነን ሚዛን ደፍተን መገኘት አለብን። ስለዚህ በእግዚአብሔር ቃል ላይ ስነ ምግባራዊ የሆነ ግብረገባዊ የሆነ መጽሐፍ ቅዱሳዊ የሆኑ ልምዶች፣ ተሞክሮዎች ጎሽ በሚባል ሁኔታ ተፈጽመው ከሆነ አካሄዱ ነቀፋ የሌለ ሆኖ አግኝተን ከሆነ ሰየው ነው። መሪውም መሪነት ለመስጠት ተሳክቶለታል፣ ሂደቱም ውጤታማ ፍሬያማ ወደ መሆን ደርሷል ልንል እንችላለን። ከዚህ አልፈን የእግዚአብሔር መንግስት አስፍቶ እንደሆነ ቅዱሳንን ሲጀመር ከነበራቸው የህይወት የተሞክሮ የልምድ የመንፈሳዊነት ደረጃ ፈቅ አድርጎ እንደሆነ አሳድጎ እንደሆነ ሚስዮናዊ የሆነ የእግዚአብሔር መንግስት ተልዕኮ አከናውኖ እንደሆነ አንድ ቤተ ክርስቲያን እዚሁ ተተክሎ እዚሁ ብቻውን እንደፈለገ ሆኖ እንዲኖር አይጠበቅም። መስፋት አለበት፣ መሄድ አለበት፣ ማደግ አለበት። ስለዚህ ሚስዮናዊ የሆነ ተልኮን ተወጥተናል ወይ? የእግዚአብሔር መንግስት አስፍተናል ወይ? ህዝቡ ታንጿል ወይ? ህዝቡ የዛሬ 5 ዓመት 10 ዓመት ወደ ቤተክርስቲያኑ ሲጀመር ወይም ደግሞ በተወሰነ የራእይ ሂደት ውስጥ አችብ ሊመታ የታሰበው ግብ ተመቶ ለውጥ ታይቷል ወይ ብለን መፈተሽ አቅርበን ይሄንን ያለፈ እንደሆነ
የመሪነቱ ሂደትም ሆነ ተሞክሮ ውጤታማ ሆኗል እንላለን። ሌላ ደግሞ እግዚአብሔርን እና የእግዚአብሔርን እውነት በመንኖርበት አካባቢ በሰዎች ህይወት ላይ በባህሉ ላይ በአካባቢው ላይ ተጽዕኖ ማምጣት ይችላል እንደሆነ ለምሳሌ ሐዋርያት ሥራ ምዕራፍ 1 ጀምሮ እስከ 5 በመንመለከትበት ጊዜ በዛን ጊዜ ወደ ወንጌል የመጡ ለእግዚአብሔር ቤት የፈለሱ ሰዎች ሁሉ ሐዋርያቱን ጭምር በየአቅጣጫቸው ሄዱ ወንጌል መስበክ ጀመሩና ሰዎች ይመጡ ነበር ይላል ወድነሱ እና አንዳንዷን ኖራቸውን ይያዩ ህብረታቸውን ይያዩ በእነሱ መሐከል የሚሆነው መልካም ነገር ይያዩ እዛ ህብረተሰቡ ውስጥ ገብቶ አካል መሆን ይፈልጉ ነበርና ይጠይቁ ነበር እንዴት አብሮ እንጀራ እንደሚቆርሱ እንዴት እንደሚጸልዩ እንዴት ህብረት እንደሚያርጉ ይሄን ይያዩ ብዙዎች ይጨመሩ ነበር ይሄ ማለት ምን ማለት ነው ከዛ 20 30 40 100 ሺህ ከነበሩ በ3 ሺህ 4 ሺህ ከነበሩበት ከዛ ጥቂት ህብረተሰብ አልፎ በዙሪያው ያለው ሌላውን ህብረተሰብ በተጽኗቸው ነክተውት ነበር ስለዚህ ሰዎች ወደዛ ይሳቡ ነበር ከነሱ የሚሸሹ የነበሩትን ያክል ወደነሱ የሚመጣ ብዙ ህዝብ ነበር ስለዚህ አካባቢያችንን ኢንፍሉዌንስ አርገናል ወይ ይሄ መጠየቅ ያለበት እንግዲህ እዚህ ላይ ምን መጣበት ጊዜ በተለይ በውጭ ሀገር ያለ ነው ወደሱ ሐሳብ ልመጣ ነው ማለት ኢየሱስ ፍቅር Now I've called him but a time.